እንደምን ቆያችሁ እኔ ያለው እግዚአብሔር ይመስገን ዛሬ የምናየው የካላንደር አጠቃቀም ነው ማይክሮሶፍት ካላንደር እንግዲህ በጣም ወሳኝ ነገር ነው ብዙ ነገር እንሰራበታለን ምክንያቱም በመስሪያ ቤት ባለፈው እንደጀመርኩት ኮምፒውተር በመስሪያ ቤት በሚል ርዕስ እንግዲህ ካላንደር አጠቃቀም እንግዲህ በመስሪያ ቤት አንደኛ ነገር ነው ማለት ስራችን በምንሰራበት ጊዜ ካላንደር ካልተጠቀምን ስኬጁል ማድረግ አንችልም ሚቲንግ አፖይንት ማድረግ አንችልም በድሮ ሲስተም ዝም ብለን ወረቀት እየለጠፍን የምንሰራበት ታይም ስላለፈ ዊንዶው 8 ሁሉም ላይ ካላንደር አለ ኢቭን በሞባይላችን ላይም ካላንደር እንግዲህ ካላንደር እንዳለ እናውቃለን እና የካላንደር ዋናው ጥቅም ምንድነው ድሮ ጊዜ ስብሰባ ሲኖር በማስታወቂያ ነው አንድ ሰው ጋር ሚቲንግ ሲኖር በማስታወቂያ ነው ስለዚህ እሱ ነገር ሁሉ ቀርቷል አሁን አፖይንትመንት ቀጠሮ የሚያዘው እንግዲህ በካላንደር ላይ ነው ማለት ነው ስለዚህ ካላንደር ሁላችንም ስንከፍት እንደዚህ ነው የምናገኘው እዚህ ጋር ከላይ በኩል ስናይ ምንድነው this week የሚል አለ day አለ እዚህ ጋር እያንዳንዱ ቀን በቀን የምናየው ለምሳሌ day 1 day 2 day 3 day 4 የሚል አለ this week የሚል አለ በዚህ ሳምንት ላይ ያለው አፖይንትመንት በአጠቃላይ ያለው ነገሮችን ሙሉ እዚህ ጋር ነው ማለት ነው የምናየው ስለዚህ ይሄ አሁን ለምሳሌ በጃንዋሪ ወር ነው ያለነው ስለዚህ ጃንዋሪ ቲውዝዴይ ላይ ስብሰባ ቢኖር እዚህ ጋር ክሊክ በማድረግ እዚህ ጋር ምንድነው ለምሳሌ ሳምንታዊ ስብሰባ ብዬ መቼ ነው ከስንት እስከ ስንት ሰዓት ድረስ ያለው ነው ሎኬሽን የት ነው የሚል ነገር ሎኬሽን ለምሳሌ ቲም ማስቀመጥ ይችላል ለምሳሌ አዲስ አበባ ሎኬሽን እዚህ ጋር መስጠት እንችላለን እናንተ ጋር ቅርብ ያለውን አድሬስ ይሰጣል ስለዚህ ሪማይንደር ስለዚህ ስብሰባው ከመድረሱ በፊት ለምሳሌ በስንት ደቂቃ ነው ሪማይንድ የሚያደርገው ባይ ዲፎልት 15 ደቂቃ ስለዚህ ያስታውሳችኋል ማለት ነው ስለዚህ ይሄ ነው ሴቭ እናደርጋለን ከዚህ ያለፈ ዲቴይል ለማድረግ ከፈለግን እዚህ ጋር መተን ነው ማለት ነው ሜሴጅ ስለዚህ ስብሰባው ምን እንደሚያካትት አጠቃላይ የስብሰባው ዝርዝር ሐሳቦችን እዚህ ጋር ማስቀመጥ እንችላለን ስለዚህ በዚህ መልኩ ነው ማለት ነው እያንዳንዱን ነገር ከዚህ በኋላ ያን ዲሌት ማድረግ እንችላለን ስለዚህ የእናንተን ስታተስ ከዛ ያለፈ ምንድነው የእናንተን ስታተስ ለምሳሌ የሚያሳይ አለ እዚህ ደግሞ ለምሳሌ እናንተ ስታተስ አሁን ለምሳሌ ከቢሮ ከወጣችሁ አውት ኦፍ ኦፊስ ብላችሁ ከዚህ ምልክት ማሳየት ትችላላችሁ ማለት ነው ለምሳሌ ግዚያዊ ከሆነ ሌላ ቦታ ከሆነ እነዚህ ነገሮችን ሞር እዚህ ጋር እንጠቀማለን ስለዚህ ሴቭ እናደርጋለን ማለት ነው ስለዚህ ሳምንታዊ ስብሰባ አለ ለምሳሌ ሌላ ቀን ደግሞ እዚህ ጋር መጥቼ ለምሳሌ ፕሮጀክት ስታተስ ወይም ሁኔታ ስብሰባ የፕሮጀክት ሁኔታ ስታተስ ከስንት እስከ ስንት ሰዓት ድረስ ያለው ነው የምን ነገር እዚህ ጋር እናያለን ለምሳሌ እስከ 8 ሰዓት እስከ 9 ሰዓት ተኩል ሳይሆን እስከ 11 ሰዓት ድረስ ያለው የአምስት ሰዓት ስብሰባ ከሆነ እንደዚህ ነው ማለት ነው የሚያስቀምጠው ስለዚህ እዚህ ጋር ለምሳሌ ሆነን ለምሳሌ ባክ ልበል ይሄንን ከዛ እዚህ ጋር መጥቼ ለምሳሌ ይር መንዝ የሚላል እዚህ ጋር ታቻል ስለዚህ እዚህ ጋር የዚህ መንዝ የሚቀጥለው መንዝ ስኬጁል ለማድረግ ከፈለኩኝ እንደዛ ነው ማለት ነው የሚያደርገው ሌላ ቀንም እዚህ ጋር ስኬጁል ማድረግ ከፈለኩኝ ለምሳሌ ወርክ አወር የስራ ሰዓት ለምሳሌ የአጠቃላይ የካምፓኒውን ሁሉን በዚህ መልክ ማድረግ እንችላለን ማለት ነው ኦኬ ስለዚህ በጣም ኢምፖርታንት የሆነ ፊቸር አለው ይሄን ነው የሚያሳችሁ ከዚህ ያለፈ ግን ይሄ አሁን ለምሳሌ ዊንዶው ላይ ቀጥታ ለምሳሌ ኦፍላይን ሆናችሁ ሲሰሩ ነው ኦንላይን ወይም የናንተ ሲስተም ወይም ለምሳሌ
ምንድነው አውትሉክ በመጠቀም እንዴት እንደሚሰራ ደግሞ ላሳያችሁ። ለምሳሌ አውትሉክ ላይ የኔ አውትሉክ ነው። አውትሉክ በኮምፒውተራችሁ ላይ ትጭኑና የአውትሉክ ኢሜል ሎጊን ታደርጋላችሁ። አፕሊኬሽን ነው እንግዲህ በዚህ ላይ ለምሳሌ ይሄንን ለምሳሌ አፖይንትመንት ይሄንን ቀጠሮ ለምሳሌ ወይም ሌላ ሚቲንግ ለማድረግ ከፈለኩኝ እዚህ ጋር ክሊክ ሲያደርግ እዚህ ቀስት ላይ ክሊክ ሲያደርግ ይታያችኋል። ምንድነው የሚያሳየው እዚህ ጋር ሚቲንግ የሚላል አፖይንትመንት አለ። እንግዲህ አፖይንትመንት እና ሚቲንግ መካከል ያለው ልዩነት ምንድነው? አፖይንትመንት ከአንድ ሰው ጋር የሚደረግ ሲሆን ሚቲንግ ደግሞ ከብዙ ሰው ጋር የሚደረግ ነው ማለት ነው። ስለዚህ እኔ አሁን ሚቲንግ ብዬ መረጥኩና እዚህ ጋር ሚቲንግ ምንድነው አጠቃላይ ስብሰባ ብዬ ማን ነው የተፈለገው የሚለው ለምሳሌ የኔ ስም ለምሳሌ እዚህ ጋር ሰጀስት የሚያደርግ አለ። ስለዚህ ይሄንን ስም አስቀመጥኩኝ። ከዛ በኋላ ኦፕሽናሊ የሚፈልገው ሰው ማን ነው የሚል ነገር ካለ ለምሳሌ ሌላ ግሩፕ እዚህ ጋር አስቀምጣለሁ። ከዛ በኋላ እንግዲህ ሌላ ነገር ምንድነው የሚቲንግ ሎኬሽን አሁን እዚህ ጋር የተሻለ የሚያደርገው ማይክሮሶፍት ቲም አለ። ቲም መጠቀም እንችላለን ማለት ነው። ስለዚህ ሎኬሽን የት ነው የሚደረገው? ኦንላይን ነው። ስለዚህ እዚህ ጋር ቲም የሚለው ይታያቸዋል። ማይክሮሶፍት ቲም አዳርጋለሁ። ስለዚህ እዚህ ጋር ክሊክ አድርጎ ነው ቀጥታ ሰው ወደ ሚቲንግ የሚሄደው ማለት ነው። ኦኬ ስለዚህ እዚህ ጋር ሚቲንግ አደረኩኝ። ሌላ በጣም ደስ የሚል ፊቸር ምንድነው? ለምሳሌ ስኬጁል ጋር መጥቼ እዚህ ጋር ይታያችኋል። አሲስታንስ ስኬጁል አሲስታንስ ለምሳሌ ሁሉ ሰው ቦታ ማለት ሁሉም ሰው የራሱ ስብሰባ ቢኖር ለሁሉም ያማክል ለምሳሌ እዚህ ጋር የሚታያችሁ በቀኝ በኩል የተመረጡት ሰዎች እንግዲህ በሁሉንም የሚያማክል እንትን ማለት ነው ቀን ታይም እያንዳንዱን ሰው እዚህ ጋር ማለት ነው ያሳያል። ስለዚህ ፍሪ የሆነ ታይም በዚህ ብሎክ ከሆነ ይሄ አሁን ለምሳሌ የተያዘ ነው፣ ይሄም የተያዘ ነው። ስለዚህ ይሄ የተያዘ ታይም ነው፣ ፍሪ የሚሆነው ታይም ይሄ ነው ማለት ነው። ስለዚህ ይሄንን ለምሳሌ አጠቃላይ ስብሰባ ይሄንን በዚህ ቀን ለምሳሌ ቀኑን እዚህ ጋር አረኩኝ ወደፊት ዌድነስዴይ 2021 ለምሳሌ 2021 ላድርገውና ስታርት ዴት 2021 ቲውዝዴይ ብዬ አስቀመጥኩኝ። ስለዚህ ቲውዝዴይ በዚህ ቀን ነው አልኩኝ። ስለዚህ ምንድነው ስብሰባ ኮል አደረኩኝ ጠራሁኝ ማለት ነው። ኦኬ ስለዚህ ምንድነው አሁን ቲም ስለመረጥኩ ማይክሮሶፍት ቲም ጋር ሲሄድ እዚህ ጋር ካላንደር አለ ይታያችኋል። ካላንደር ላይ እዚህ ጋር ስንት ነው 2021 ላይ ነው ማለት ነው። ስለዚህ እኔ ያረኩት ስለዚህ የ2021 ጃንዋሪ 6 ላይ ወይም ቲውዝዴይ ላይ ነው 21 ላይ ቲውዝዴይ ላይ ያረኩት እዚህ ጋር ያለው አፖይንትመንት ራሱን አፕዴት ያደርጋል። ጀስት ትንሽ መጠበቅ ነው። አሁን አጠቃላይ ስብሰባ ብዬ ያረኩት ኦኬ እዚህ ጋር ይታየናል። ታይም ትንሽ ይወስዳል አፕዴት እስከሚያደርግ ድረስ ዲሴምበር እዚህ ጋር ላንች ታይም እያንዳንዱ ነገር ያሳየናል። እስቲ እዚህ ጋር አለ ካላንደር ልክኛ የሰራ ነው ካላንደር እዚህ ጋር ነው ማለት ነው የሚቀመጠው። አጠቃላይ መጥቶ አውትሉኩን ኦሬዲ አካውንት እዚህ ጋር የሚያሳያችሁ ምንድነው እዚህ ጋር አካውንት ለምሳሌ መታችሁ ሎጊን ያደረጋችሁት አካውንት በዘኛው አውትሉክ ሆነ ቀጥታ በእናንተ ካላንደር ላይ መጥቶ ዲስፕሌይ ያደርጋል ማለት ነው። ስለዚህ ይሄ ምንድነው ስኬጁል አሲስታንስ እዚህ ጋር ያለው ነገር እዚህ ጋር ሚቲንግ ግሩፕ ኮንታክት ካላንደር ይሄን ስለ አውትሉክ ሌላ ጊዜ ብዙ አሳያችኋለሁ። ነገር ግን ያለው ነገር እንግዲህ ካላንደር እንዴት እንደምትጠቀሙት በቀላሉ ይሄን ይመስላል ማለት ነው። ስለተከታተላችሁ አመሰግናለሁ። መልካም ቆይታ። ይሄን ቻናል ሰብስክራይብ በማድረግ አዳዲስ የሚለቀቁ ነገሮችን እንግዲህ ትከታተላላችሁ። መልካም ቆይታ፣ መልካም ጊዜ።